سلام يا ساقوما بيتسبوچ እንዴት ናችሁ ሊና ነኝ እንግዲህ እንደምታውቁት ቻናላችን ላይ ዌብሳይታችን ላይ አፓችን ላይ ያሉትን የትምህርት ቪዲዮዎች እያሻሻለንና በአዲሱ ካሪኩለም እየሰራን እንገኛለን እና አሁን እናንተን እንዴት ብለን ነው በበለጠ ሁኔታ ለማገልገል የምንችለው ብለን እያሰብን ነው ምን ብናደርግ ነው ለእናንተ የበለጠ የሚጠቅመው ጥያቄዎችን በብዛት እንስራ ወይስ ቴሌግራም ላይ በላይቭ እንገናኝ ወይስ ምን ሌሎች አስተያየቶች ሊኖራችሁ ይችላል ይህንን ጥያቄ በመመለስ ልትረዱን ትችላላችሁ እኛ ደግሞ የተሻለ አገልግሎት ልንሰጣችሁ እንችላለን ስለዚህ ከስር ያለውን የጉግል ፎርም በመምላት አስተያየታችሁን ስጡን ሀሳባችሁን አጋሩንና በተሻለ ሁኔታ ይህንን የትምህርት ዓለም እናሳልፋለን ብዬ ገምታለሁ አመሰግናለሁ።